So guys እንግዲህ ፓርት 2 ላይ የምናየው features of nationalism and formation of nation states የሚል ይሆናል ማለት ነው። ከዛ በፊት ፓርት 1 ላይ ከዚህ ቀደም ምን አይተን እንደነበረ የተወሰነ ሪቫይዝ ለማድረግ እንሞክራለን ማለት ነው። ፓርት 1 ላይ በዋናነት features of capitalism የሚል ነገር ነው ያየነው። So what does it mean capitalism first? capitalism ማለት ምን ማለት ነው? የካፒታሊዝም ተቃራኒ ደግሞ ሶሻሊዝም ነው ወይም የሶሻል ኢኮኖሚ እና ካፒታሊዝም ኢኮኖሚ የሚባል ሁለት አይነት ኢኮኖሚክ ሲስተም አለ። እንግዲህ ካፒታሊዝም የምንለው ኢኮኖሚክ ሲስተም ማለት ነው። ካፒታሊዝም is simply an economic system in which the economy is free from the control of the government ወይም ከመንግስት ቁጥጥር ውጭ ሲሆን ወይም መንግስት ምንም አይነት ኢንተርፌር ሳያደርግ ሲቀር ወይም ፓርቲሲፔት ሳያደርግ ሲቀር which is known as the capitalism እንለዋለን ማለት ነው። ወይም የካፒታሊዝም ኢኮኖሚክ ሲስተም ነው እንላለን ማለት ነው። But when we come to the socialism or social economy, it's also known as command economy. It's a type of economic system in which the economic system is fully controlled by the government. That means the amount of production is controlled by the government. The price of each goods and service is determined by the government. ምን ማለት ነው? እንግዲህ ካፒታሊዝም የሚባለው የኢኮኖሚክ ስርዓት ከመንግስት ቁጥጥር ነፃ የሆነ ፍሪ የሆነ ማርኬት ያለበት የኢኮኖሚክ ሲስተም ሲሆን ሶሻሊዝም ወይም ሶሻል ኢኮኖሚ የምንለው ወይም ባጭሩ ኮማንድ ኢኮኖሚ ይባላል። ምን ያክል አማውንት ኦፍ ፕሮዳክት መመረት እንዳለበት ዲተርማይን የሚያደርገው ወይም ባጭሩ ዲሳይድ የሚያደርገው ገቨርንመንት ነው። ፕራይሱ ምን ያክል መሆን እንዳለበት ዲተርማይን ማድረግ የሚችል ወይም መወሰን የሚችል ገቨርንመንቱ ነው ማለት ነው። ኦኬ ከዛ በተጨማሪ there are some features of capitalism የካፒታሊዝም ፊቸር ምንላቸው አሉ። አንደኛው ፕራይቬት ኦነር አለው ማለት ነው ወይ ፕራይቬት ፕሮፐርቲ ነው። ከዛ በተጨማሪ ኮምፒቲሽን አለ and there is no government interference and there is a profit maximization or simply a profit motive and the market price is determined by the amount of supply and demand. በዚህ መሰረት ነው ዲፔንድ የሚሆነው ማርኬቱ ማለት ነው። ሶ those are known as features of capitalism ይባላሉ ማለት ነው። ሶ ፓርት 1 ላይ ያየናቸው ቤዚክ ኮንሰፕቶች እነዚህን ይመስሉ ነበር። በዛሬው ዕለት የምናየው ደግሞ እንግዲህ ምንድነው features of nationalism እንዳይመስል ነው ያለን። ከዛ በተጨማሪ ስቴት ፎርሜሽን ወይም ኔሽን ፎርሜሽን ላይ የመጀመሪያውን እናያለን ማለት ነው። ያ ማለት የዩኒፊኬሽን ኦፍ ኢታሊ እናያለን። ሌላ ዩኒፊኬሽን አለ ዩኒፊኬሽን ኦፍ ጀርመኒ ማለት ነው። እሱም በፓርት 3 የምናየው ይሆናል። ሶ ቱዴይ we'll discuss about features of nationalism and unification of Italy የሚለውን ነገር የምናየው ይሆናል ማለት ነው። ኦኬ ፈርስት እንግዲህ ናሽናሊዝም ምን እንደሆነ እናያለን ማለት ነው። በመጀመሪያ ያ ማለት ስለ ዩኒፊኬሽን ኦፍ ኢታሊ ከማየታችን በፊት ናሽናሊዝም ማለት ምን ማለት ነው? Several great movements that occurred before the 19th century helped the growth of a nationalist sentiment. እንግዲህ ከ19ኛው መቶ ክፍለ ዘመን በፊት በርካታ ግሬት ሙቭመንቶች ወይም እንቅስቃሴዎች ነበሩ። እነዚህ ደግሞ ናሽናሊዝም የሚባለውን ስሜት ወይም ብሔርተኝነት የሚባለውን ስሜት አምጥተዋል ማለት ነው። እነዚህ ሙቭመንቶች ምን ናቸው? The Renaissance, the Protestant Revolution, also known as Reformation, and the expansion of commerce. Okay? So, great movements before the 9th century ምንላቸው ሪነሳንስ እንደሆነ እንይዛለን። the Protestant Revolution which is also known as Reformation እንዲሁም the expansion of commerce or simply the expansion of trade ማለት ነው። ስለዚህ እነዚህ ነገሮች በ19ኛው መቶ ክፍለ ዘመን አካባቢ ወይም ከዛ በፊት የነበሩና የናሽናሊስት ሰንቲመንት ወይም ባጭሩ ስሜት ወይም የብሔርተኝነት ስሜት እንዲቀሰቀስ ያደረጉ ነገሮች ናቸው ማለት ነው። Okay, the Renaissance with its developments of the national language and its literature helped to bring about the national self-consciousness. The Protestant Revolution broke out a religious unity of the Europe and ended the supremacy of the Pope. እንግዲህ ተመልከቱ አሁን እዚህ ጋር የሪነሳንስን የፕሮቴስታንት ሪቮሉሽን ወይም ሪፎርሜሽንን እንዲሁም የትሬድ ኤንድ ኮሎኒ እዚህ ጋር ትሬድ ኤንድ ኮሎኒ የምንለው ኮመርሲያል ነው ማለት ነው። ኤክስፓንሽን ኦፍ ኮመርሲያል ነው ማለት ነው።
brought in walls and helped to build strong state ይላል። ባጭሩም ማለት መሰላችሁ ሪነሳንስ የምንለው ወይም ተሐድሶ የምንለው ብሔራዊ ቋንቋ እንዲዳብር ወይም እንዲያደግ እንዲሁም ስነ ጽሑፍ እንዲያደግ አድርጓል ማለት ነው። ፕሮቴስታንት ሪቮሉሽን የምንለው ደግሞ ዩሮፕ ውስጥ የነበረው አንድ የሆነው ሃይማኖት ተበታትኖ እንዲሁም የፖፑ ሱፐርማሲ ወይም የበላይነት ወይም የጳጳሱ የበላይነት ዝቅ እንዲል ያደረገበት ሁኔታ አለ ማለት ነው። ያ ማለት ፕሮቴስታንት ሪቮሉሽን የምንለው። ትሬድ ኤንድ ኮሎኒ የምንለው ደግሞ ወይም ንግድና ቅኝ ግዛት ደግሞ እነዚህ አውሮፓውያኖች ስትሮንግ የሆነ ስቴት በሚሊታሪ የዳበረ ስቴት ቢልድ እንዲያደርጉ ረድቷቸዋል ማለት ነው ጋይስ። ሶ ናሽናሊዝም ማለት ነው what does mean the word nationalism ወይም በአማርኛው ብሔርተኝነት የምንለው ማለት ነው is a feeling of belonging and loyalty that causes the people to think of themselves as a nation። እንግዲህ ብሔርተኝነት የምንለው ስሜት ነው። ምን አይነት ስሜት? የአንድ ኔሽን ወይም የአንድ ሀገር ሜምበር ወይም አባል የመሆን ስሜት and it's a sense of belonging or feeling proud of your own country። ኦኬ አንድ ሰው በራሱ ሀገር የሚኮራ እና የዛ ሀገር አባል ነኝ ብሎ የሚያስብ ከሆነና እንደዚህ አይነት ስሜት እንዲሰማው ከሆነ ይሄ ናሽናሊዝም እንለዋለን ማለት ነው። It comes with the feeling that makes people support their nation and government in every activity that she or he chooses to engage in። በሌላ በኩል ደግሞ አንድ ሰው ኔሽኑን ወይም ሀገሩን ሰፖርት የሚያደርግ ከሆነ እና በኔሽኑ ፕራውድ የሚሆን ከሆነ ወይም የሚኮራ ከሆነ ከዛ በተጨማሪ ኔሽኑን የሚያስተዳድረው ገቨርንመንት ወይም መንግስት አለ እሱን በየትኛውም አክቲቪቲ ሰፖርት የሚያደርግ ከሆነ this is known as nationalism እንለዋለን ማለት ነው። ኦኬ ናሽናሊዝም ወይም ብሔርተኝነት የምንለው ይሄንን ነው ማለት ነው። The first few years after the Neapolitan era were called the time of reaction, when those in power wanted to return the old order. Those were conservatives who opposed change. እንግዲህ ናፖሊክ ኢራ የሚባል አለ ፈረንሳይ ላይ ወይም ናፖሊዮን ቦናፖርቴ ይመራበት በነበረበት ዘመን የነበረውን አጠቃላይ ክስተት ናፖሊክ ኢራ ብሎ ይጠራዋል ማለት ነው። ወይም the time of reaction ተብሎ ይጠራል ማለት ነው። ይህ ማለት ነው በሱ ዘመን እንግዲህ ለውጥ የሚባለውን ነገር አይፈልጉም። ያ ማለት ቼንጅ አያስፈልግም። የኦልዱ ሲስተም ወይም የሞናርኪ ሲስተም እንዲኖር ነው የሚፈልጉ። ወይም ባጭሩ እነዚህ ለውጥ የማይፈልጉ ሰዎች ኮንዘርቫቲቭ ይባላሉ። ኮንዘርቫቲቭ ማለት ቼንጅን ወይም ለውጥን የሚቃወሙ ወይም በአማርኛው ወግ አጥባቂ የምንላቸው ማለት ነው። ኦኬ ሁለት አይነት ነገር አለ፣ ወግ አጥባቂና ተራማጅ። ኮንዘርቫቲቭ እና ፕሮግሬሲቭ የሚባል ነገር አለ ማለት ነው። ስለዚህ ቼንጅን ወይም ፕሮግረስን ኦፖዝ የሚያደርጉ ኮንዘርቫቲቮች አሉ ይለናል። እዚህ ጋር እንደ ብሪቴን፣ ራሽያ፣ ፐርሺያ እና አውስትሪያ drew the Treaty of Vienna in 1815 with the objective to stop the change initiated by Napoleon and to restore the monarchy። እንግዲህ እዚህ ጋር the Treaty of Vienna in 1850 በ1815 የቬና ትሪቲ ወይም ስምምነት አለ። ስምምነቱ የተካሄደው በማን ነው ካል በብሪቴን፣ በራሽያ፣ በፐርሺያ ኦኬ እንዲሁም በአውስትሪያ ነው የተካሄደው የቬና ትሪቲ ማለት ነው ወይም የቬና ስምምነት። ስምምነቱ በማን ነው ኢኒሺየት የተደረገው? በናፖሊዮን። ሐሳቡ ምንድነው? ቼንጅ እንዳይኖር ወይም ለውጥ እንዳይኖር፣ ፕሮግሬሲቭ እንዳይኖር፣ ኮንዘርቫቲቭ እንዲሆኑ ወይም የሞናርኪውን ሲስተም ሪስቶር የማድረግ ስራ ነው የተሰራው። ያ ማለት ሞናርኪ ማለት የንጉሳዊ አመራሩ እንዲመለስ ማለት ነው። On the other hand, there were revolutionaries, or which is also known as ምን ይባላል? revolutionary, progressive ልንላቸው እንችላለን። who spread the idea of nationalism and oppose conservatives ወይም ኮንዘርቫቲቪዝምን የሚቃወሙ ፕሮግሬሲቭ የሆኑ ወይም ሪቮሉሽናሪ የሆኑ ሌሎች ኃይሎችም ነበሩ ማለት። ስለዚህ ሁለት ጎራ ተከፈለ። ያ ማለት
the conservative and the progressive, or simply the revolutionaries and the conservatism የሚባል ሁለት ኦፖዚት ግሩፕ ክሬት ተደርጎ ነበር ማለት ነው። ሌላው እዚህ ጋር ፋክተርስ ኮንትሪቢዩቲንግ ቱ ዘ ናሽናሊስት ሴንቲመንት ወይም ብሔርተኝነት ስሜት እንዲሰሙ የሚያደርጉ ፋክተሮች ምን ምን ናቸው ተብሎ እዚህ ላይ የተዘረዘረ ነገር አለ። The first factor is the economic concern for standard of living. Simply economic concern ወይም የኢኮኖሚክ ጉዳይ ነው አንደኛው ፋክተር። ሁለተኛ historical attachment to the long standing condition and practice, or simply historical concern ማድረግ እንችላለን ከታሪክ አንፃር ከኢኮኖሚ አንፃር እያልን ማለት ነው። The next one is the geographic affiliation with a particular territory ወይም simply territory ወይም geographic factor ማለት እንችላለን። Next, the social concern for the group value, culture, custom, language and tradition. Simply social concern ወይም ማህበራዊ ጉዳይ ማለት ነው። Next, the political desire for the political power or autonomy. Simply political concern. So ፋክተሮች ምንድናቸው ካል economic concern, historical concern, geographic or territory concern, social concern and political concern ብለን ፋክተሮችን መዘርዘር እንችላለን ማለት ነው ጋይስ። ስለዚህ those are the factors that contribute to the nationalist sentiment ብለን እናስቀምጣለን ማለት ነው። ሶ ናሽናሊዝም እንግዲህ ይህን ይመስላል ማለት ነው። ኔክስት የምናየው ዩኒፊኬሽን ኦፍ ኢታሊ ነው ወይም የጣሊያን ውህደት ምን ይመስላል፣ የጣሊያን ውህደት ምን ይመስላል የሚለውን እናያለን ማለት ነው እዚህ ጋር። Italy was left completely fragmented by the settlements reached at the Congress of Vienna in 1850. እንግዲህ የቬና ኮንግረስ የቬና ኮንግረስ ወይም የቬና ትሪቲ ነበረ በ1815 በዚህ ስምምነት ወይም እዚህ ስምምነት ላይ እስኪደርሱ ድረስ ጣሊያን ፍራግመንትድ ነበረች ወይም የተከፋፈለች ወይም የተጣጠሰች ነበረች ማለት ነው። ዩናይት አልሆነችም ወይም አንድ አልሆነችም ነበር። ኢታሊ in 1850 faced three obstacles to unite. እንግዲህ በ1815 ዩናይት ለማድረግ ስትፈልግ ሶስት መሰረታዊ መሰናክሎች ገጠሟት ጣሊያን ማለት ነው። so what are those three obstacles? The first one is the first was the Austrian occupation of the Lombardy or Lombardia and Venice in the northern and northeastern of the Italian peninsula. እንግዲህ ተመልከቱ አሁን እዚህ ጋር ሎምባርዲ ወይም ሎምባርዲያ ተብሎ የሚጠራ አካባቢ አለ እና ቬኒስ የሚባል ሌላኛ የጣሊያን ቦታ አለ። እነዚህ ቦታዎች ኮንትሮል የሚደረጉት ወይም የሚተዳደሩት በአውስትሪያን ነው ወይም አውስትሪያን ጋር የሚባል አለ በሱ ነው ኦኩፓይድ የተደረጉት ማለት ነው። ስለዚህ ይሄኛው አንድ ኦብስታክል ነው። ጣሊያን ዩኒፋይ እንዳትሆን አንድ ኦብስታክል ነው በአውስትሪያ ኦኩፓይድ መደረጋቸው ማለት ነው። The second was the papal state. The principality under the sovereignty of the Pope state straddled the center of the peninsula, cutting the north off from the south. እንግዲህ ተመልከቱ ሁለተኛው ኦብስታክል ደግሞ ፓፓል ስቴት የሚባላል። ፓፓል ስቴት ማለት በጳጳስ የሚተዳደር ሌላ ግዛት አለ። so እዚህ ግዛት ላይ ፖፑ የበላይ ነው። the supremacy or the sovereignty of the pope እዚህ ጋር በጣሊያን እንግዲህ ሮማን ካቶሊክ ቸርች ነው እዛ አካባቢ ላይ ያለው። ፖፑ ግሬት የሆነ ወይም ትልቅ የሆነ ቦታ ይሰጠዋል። ስለዚህ ፓፓል ስቴት ማለት በጳጳስ የሚተዳደር ስቴት ነው። ስለዚህ እሱ መሆኑ ደግሞ ጣሊያን ዩኒፋይ እንዳትሆን ሌላኛው ሁለተኛው ኦብስታክል ነው። often foreign power, as for instance the France in 1849 intervened to protect the papal independence. እንግዲህ ተመልከቱ አሁን ዩኒፋይ ለማድረግ
ፓፓል ስቴት መሆኗ ብቻ ሳይሆን ፓፓል ስቴቱም ኢንዲፔንደንት ሆኖ እንዲቀጥል በ1849 ፈረንሳይ ኢንተርቬንድ አድርጋ ነበር ወይም ባጭሩ ጣልቃ ገብታ ነበር ማለት ነው። ፓፓል ስቴቱ መፍረስ እንደሌለበት በዚሁ መቀጠል እንደሌለበት ፈረንሳይ ጣልቃ ገብታ ነበር ማለት ነው። ስለዚህ ይህ ሁለተኛው ኦብስታክል ነው ለኢጣሊያን ዩኒፊኬሽን እንደ መሰናክል የሆነ ማለት ነው። and what are the third obstacle? The third obstacle was formed by the existence of several independent states. ሌላኛው ደግሞ የተለያዩ ኢንዲፔንደንት የሆኑ ስቴቶች መኖራቸው ነው። Okay, on the other hand, on the French border with the Kingdom of Sardinia, also called Permos Sardinia, which had slowly expanded since the Middle Age and was the most advanced state in Italy. እንግዲህ ሌላኛው ተመልከቱ ፔርሞስ and Sardinia ወይም the Kingdom of Sardinia የሚባለው እንደዚህ several independent state ከሚባሉት መካከል ነው። ኦኬ ይሄ ኪንግደም ማለት ነው። ኪንግደም ኦፍ ሰርዲኒያ also known as ፔርሞስ and Sardinia የሚባለው ማለት ነው። ይሄ ያለ በፈረንሳይ ቦርደር አካባቢ ነው ወይም ፈረንሳይ ድንበር አካባቢ ነው። which had slowly expanded since the Middle Age and was mostly advanced state in Italy. The Kingdom of Sardinia consisted of the region is called the Piedmont in the northwestern Italy and the islands of Sardinia. እንግዲህ ፔድሞስ ሰርዲኒያ የሚባለው ማንን ነው የያዘው? ኪንግደም ኦፍ ሰርዲኒያ የሚባለው የያዘው ማንን ነው? ፔድሞት የሚባለውን ይዟል። ከዛ በተጨማሪ አይላንድስ ኦፍ ሰርዲኒያ የሚባሉ ቦታዎችንም ይዟል። ኦኬ then the kingdom of the two Sicily occupies the southern half of the peninsula and islands of Sicily. Other small states were Duchy of the Tuscany or Tuscana, Parma, Modena, all governed by relatives of the Habsburgs, the family that ruled Austria. እንግዲህ ተመልከቱ እዚህ ጋር ያሉት የተዘረዘሩት በሙሉ የተበታተኑ ግዛቶች ናቸው። እነዚህ ግዛቶች ደግሞ ሩል የሚደረጉ the relatives of Habsburg በሚባለው ወይም ከዚህ ጋር ዝምድና ባለው Habsburg ማለት families that ruled Austria. አውስትሪያን የሚገዛ ፋሚሊ ነው የሚያስተዳድራቸው ማለት ነው እነዚህን ቦታዎች። ስለዚህ ጣሊያን ዩኒፋይ ለማድረግ ሌላኛ መሰናክል ሆኖባታል ማለት ነው። In each of the states the monarchy exercised absolute power of the government. በሞናርኪ ነው የሚተዳደሩ። ሞናርኪው ደግሞ አብሶሉት የሆነ ፓወር ነው፣ ፍጹማዊ የሆነ ስልጣን ነው ያለው ማለት ነው። So those are the three obstacles for the unification of Italy. ኢጣሊያ ዩኒፋይ እንዳትሆን ሶስቱ መሰናክሎች እነዚህን ይመስሉ ነበር ማለት ነው ጋይስ። እዚህ ጋር እንግዲህ the unification of Italy ይለናል። the unification of Italy from 1858 up to 1870 እንግዲህ ካርታው ይሄን ነው የሚመስለው። ኦኬ እዚህ ላይ እንግዲህ the kingdom of Sardinia የሚባለው እዚህ ላይ islands of Sardinia አለ። እዚህ ላይ እንደምታዩት ሞናኮ የሚል አለ። ጎና ብዙ እንትኖች አሉ እዚህ ጋር ወይም ይሄ ከለር እንደምታዩት የተመሳሳይ ከለሩ የማን ነው? ኪንግደም ኦፍ ሰርዲኒያ የሚባለው ነው። ከዛ በተጨማሪ እዚህ ጋር እንደምታዩት ሲሲሊ በታች የአካባቢ ውሃማ ፓርት እንግዲህ ሬድ ሲ ነው ወይም ሜዲተራኒያን ሲ ነው፣ የሜዲተራኒያን ባህር ነው አካባቢ። ከዛ ይሄ ከለር እንደምታዩት ኪንግደም ኦፍ ዘ ቱ ሲሲሊስ ይባላል ይሄ ነገር። ኦኬ ቴን እዚህ ጋር ሮም አለ፣ ቶስካኒ እዚህ ጋር አለ፣ ፓራማ የሚባል አለ፣ ሎምባርዲ የሚባለው ደግሞ ይሄ ነው። ኦኬ ሎምባርዲ፣ ቬኒሺያ የሚባል እዚህ ጋር አለ። ወደ ታች ስለምናየው እነዚህን ቦታዎች ያዟቸው። ቬኒሺያ የሚባል አለ። ዴን አዋሳኞቹን ተመልከቷቸው። በዚህ በኩል ፍራንስ ነው ያለች፣ ፍራንስ። በላይ በኩል ደግሞ ስዊዘርላንድ አለ። በዚህኛው በኩል አውስትሪያ ወይም አውስትሪያን ጋር ያለ ቀደም ላይ እንደ ኦብስታክል ስንወስድ የነበረው ማለት ነው። ዴን እዚህ ላይ ኦቶማን ኢምፓየር ወይም
ኦቶማን ተርኪ የሚባል አለ ወይም የቱርክ ኢምፓየር እዚህ አካባቢ ላይ አለ። እነዚህ አዋሳኞች ናቸው። ከዛ እዚህ ላይ ምንድነው የሚለን ኢታሊ ቢፎር ዩኒፊኬሽን ዩኒፋይ ከመሆኗ በፊት የነበረው ስቴቶች ናቸው እንደዚህ የተበታተኑ ማለት ነው። then እዚህ ጋር ምንድነው ያለን እንግዲህ leaders and a process of the unification movements of the Italy ጣሊያን ዩኒፋይ ለማድረግ ወይም አንድ ለማድረግ ፓርቲሲፔት ያደረጉ ወይም ግሬት ሮል የተጫወቱ ሊደሮች ወይም መሪዎች ዝርዝር ላይ ተቀምጧል። ሊደሮች ማለት ነው። የመጀመሪያው ሊደር እንግዲህ ማን ነው? ጎሴፔ ማዚኒ ነው። ጎሴፔ ማዚኒ Giuseppe Mazzini, he had a vision for the United Italy. እንግዲህ ጎሴፔ ማዚኒ ወይም ባጭሩ ማዚኒ ኢጣሊ ዩኒፋይ እንድትሆን ራዕይ ነበረው ማለት ነው። Mazzini viewed a nation status to be necessary and opposed monarchy. He was a member of the Carbonari, a secret society of Italy or Italian unification formed to abolish foreign rule in Italy. እንግዲህ ባጭሩ ማዚኒ ሞናርኪ የሚባለውን አሰራር ይቃወማል። ለዩኒፊኬሽን ግሬት የሆነ ፍላጎት ነው ያለው ወይም ትልቅ ፍላጎት ነው ያለው። ከዛ በተጨማሪ ካርቦናሪ የሚባል ሰክሬት ሶሳይቲ ሜምበር ነው። ካርቦናሪ እንግዲህ ለዩኒፊኬሽን ኦፍ ኢታሊ ትልቅ አስተዋጽኦ የሚያደርግ ሰክሬት ሶሳይቲ ነው። ኦኬ። ከዛ በተጨማሪ ካርቦናሪ ውስጥ ያሉ ሜምበሮች የፎሬን ሩለር ባጭሩ ጣሊያን ውስጥ ያሉ ፎሬን ሩለሮች አሉ። ላይክ ቀደም ላይ ሀበስበርግ ያልናቸው ወይም ባጭሩ የካውስትሪያ ፋሚሊ መተው የሚያስተዳድሩ የተለያዩ የጣሊያን ግዛቶችን ካውስትሪያ ፋሚሊ መተው ወይም ከዛ ሞናርኪዎች መተው አብሶሉት የሆነ ፓወር ኤክሰርሳይዝ እያደረጉ እንደሚገዙ አውርተናል። ስለዚህ እሱን ነገር ይቃወማሉ እነ ማዚኒ ወይም የካርቦናሪ ሜምበሮች ወይም ሰክሬት ሶሳይቲ ሜምበሮች ማለት ነው። So in 1831 Mazzini founded a movement is called Young Italy. Okay, እዚህ ላይ መያዝ ያለባቸው ፖይንቶችን እንይዛለን። ማዚኒ እንግዲህ የመጀመሪያው ሊደር ነው። የካርቦናሪ ወይም ሴክሬት ሶሳይቲ ሜምበር ነው። ከዛ በተጨማሪ ሙቭመንቱ ያንግ ኢታሊ ሙቭመንት የሚባል ነገር ክሬት አድርጓል። which attached tens thousands of the Italian. He wanted a liberal democratic republic to govern the United Italia. እንግዲህ ዴሞክራቲክ የሆነ ሲስተም ኦፍ ገቨርንመንት ክሬት እንዲደረግም ነው የሚፈልገው። ማዚኒ played a leading role in 1848 revolution. እንግዲህ በ1848 ላይ በነበረው አብዮት ሊደር ነበር ማለት ነው። ኦኬ ሊደር ነበር። For a short period he was a leader of the Roman Republic proclaimed in the Papal State, but the France forced overthrew the Republic established by Mazzini. እንግዲህ ፓፓል ስቴት የሚባለውን ነገር ኦልሬዲ አስወግዶ የራሱን የሆነ ሮማን ሪፐብሊክ የሚባለውን ነገር በመመስረት እንደ መሪ ለአጭር ጊዜም ቢሆን መሪ ሆኖ ነበር። ነገር ግን የውጭ ኢንተርፍራንስ ስላለ ወይም ኢንተርቬን ስለምታረግ ስፔሻሊ ፍራንች እንግዲህ አጎራባች ሀገር ነች፣ ጣልቃ በመግባት የማዚኒን አዲስ የመሰረተውን ሪፐብሊክ ገቨርንመንት ለማስወገድ ችላለች ማለት ነው። ምክንያቱም ፍራንች እንግዲህ ሞናርኪያል ሲስተም እንዲቆይ ወይም ሪስቶር እንዲሆን ከሚጥሩ ሀገሮች መካከል ቀዳሚዋ ነች ማለት ነው። እንግዲህ እዚህ ላይ ጎሴፔ ማዚኒ ማለት ይሄ እዚህ የምታዩት ሰው ነው። ኦኬ ጎሴፔ ማዚኒ one of the leader during the unification of Italy ወይም በኢጣሊያን ዩኒፊኬሽን ጊዜ አንደኛው መሪ ነው ማለት ነው። ኔክስት ሁለተኛው ሊደር ማን ነው? ካውንት ካሜሎ ቤንቶ ዲ ካቮር ነው። ካውንት ካሜሎ ቤንቶ ዲ ካቮር ወይም ካውንት ካሜሎ ዲ ካቮር ደግሞ ሁለተኛው ሊደር ነው። In 1852 Cavour became a prime minister of the independent kingdom of Sardinia. የኪንግደም ኦፍ ሰርዲኒያ ፕራይም ሚኒስቴር ወይም ጠቅላይ ሚኒስቴር
ማን ነበረ? ካውንት ካሜሎ ቤንቶ ዲ ካቮር ወይም ካውንት ካሜሎ ዲ ካቮር ናቸው። He was an aristocrat and well educated. He took part in the 1848 revolution like that of Mazzini. ልክ እንደ ማዚኒ በ1848 ሪቮሉሽን ፓርቲሲፔት አድርጎ ነበረ። He strengthened Piedmont by promoting industry, encouraging railroad building, improving agriculture, foresting education, and enlarging the army. Okay? ባጭሩ ፔርሞትን ፔርሞ ማለት ባጭሩ ፔርሞስ ሳርዲኒያ ተመሳሳይ ነው ስማቸው። ፔርሞት ሳርዲኒያ ነው አንድ ላይ የሚጠራው። እንድታድግ አድርጓል። በኢንዱስትሪ የተለያዩ ሬል ሮዶች ቢልድ እንዲደረጉ፣ አግሪካልቸርን ኢምፕሩቭ በማድረግ፣ ኤጁኬሽንን በማስፋፋት፣ አርሚውን ስትሮንግ በማድረግ ፔርሞስ ሳርዲኒያ ወይም ኪንግደም ኦፍ ሳርዲኒያ ግሬት እንድትሆን ሚና ተጫውቷል ማለት ነው። ካቮር disliked the absolutism and favored the British types of parliamentary government. እንግዲህ የካቮር ዓላማ ምንድነው? አብሶሉቲዝም የሚባለውን ነገር አይወድም። ያ ማለት ለምሳሌ ሞናርኪዎች አብሶሉት የሆነ ፓወርን ኤክሰርሳይዝ የሚያደርጉ ብለናል። ፍጹማዊ የሆነ ማለት ነው። ስለዚህ እሱን ነገር ኦፖዝ ያደርጋል ወይም ዲስላይክ ያደርጋል። ኢንስቴድ ብሪቴን ውስጥ ያለውን ፓርላመንታሪ ገቨርንመንት ደግሞ ሰፖርት ያደርጋል ወይም ፋቮርድ ያደርጋል። ስለዚህ እንደዛ አይነት ሲስተም እንዲፈጠር ይፈልጋል። He wanted Italy to be both industrialized and united. እንግዲህ የካቮር ወይም የካውንት ካሜሎ ቤንቶ ዲ ካቮር ዓላማ ምንድን ነው? ኢጣሊ ኢንዱስትሪያላይዝድ እና ዩናይትድ የሆነ ኔሽን እንድትሆን ነው የሚፈልገው። He tried to reduce the influence of the Roman Catholic Church in the policies or in the politics simply. Look, አሁን እዚህ ጋር እንግዲህ ግሬት የሆነ ሮል የሚጫወተው በጣሊያን ገቨርንመንት ፖፕ ነው፣ ስፔሻሊ the Roman Catholic Church። ስለዚህ የነሱ ኢንፍሉዌንስ ዝቅተኛ እንዲሆን የራሱን የሆነ አስተዋጽኦ አድርጓል ማለት ነው፣ ወይም ሙከራ አድርጓል ማለት ነው። ማን? ካቮር ማለት ነው። Since Austria was the greatest obstacle to the Italian unity, Cavour searched for allies against Austria. እንግዲህ አውስትሪያ ወይም አውስትሪያ ሃንጋሪ የምትባለው በስተሰሜን በኩል አብዛኛውን ነገር እሷ ስለሆነች እያስተዳደረች ያለችው እንደ ኦብስታክልም ሆና እየተቃወመችም ስለሆነ ካቮር ምንድነው ያደረገው? ከሌሎች ስቴቶች ጋር አላይድ ወይም አንድነትን በመፍጠር አውስትሪያን የመቃወም ስራን የሰራው። እዚህ ጋር አንድ ነገር ያዙልኝ። አውስትሪያና አውስትራሊያ ይለያያል። አውስትሪያና አውስትራሊያ፣ አውስትሪያ ሃንጋሪ ጀርመን የምትባለው ሀገር ላይ የነበረ ግዛት ነው። አውስትራሊያ የሚባል ግን ትልቅ ሀገር ነው፣ ሀጉርም ነው። ሀገርም ሀጉርም ሁለቱም ማለት። ስለዚህ ተመሳሳይ የሆነ ሳውንድ ይኖራቸው እንጂ የተለያዩ ሀገሮች ናቸው። So, in 1858, Cavour and Napoleon III made a secret agreement. ተመልከቱ። ካቮር ማን ነው? የሰርዲኒያ መሪ ነው። ናፖሊዮን III ደግሞ የፈረንሳይ መሪ ነው። ስለዚህ ሚስጥራዊ የሆነ ስምምነት አደረጉ ሁለቱ ማለት ነው። Napoleon agreed to send troops to drive the Austrians out of the Lombardy and Venetia if Austria declared war or Sardinia. ተመልከቱ። አሁን የተስማሙት ስምምነት ምንድን ነው? ናፖሊዮን ምንድን የተስማማው? ወደ አውስትሪያ ጦር መላክ ነው፣ ወይም ትሩፕ ወታደሮችን መላክ። ከየት እንዲለቁ? ከሎምባርዲ። ሎምባርዲን ተቆጣጥረው የያዙት አውስትሪያዎች ስለሆኑ ማለት ነው። ከሎምባርዲና ከቬኔሺያ እንዲለቁ ማለት ነው። ምናልባትም አውስትሪያ ወደ ሰርዲኒያ ጦር ካወጀች ፈረንሳይ ወይም ባጭሩ ናፖሊዮን III ምን እንዲያደርግ ተስማማ? ትሩፕ ወይም ወታደሮችን ወደ አውስትሪያ በመላክ ሎምባርዲና ቬኔሺያን እንዲለቁ የማድረግ ስራ እንዲሰራ ተስማሙ ማለት ነው። ከካውንት ጋር ከማን ነው? ከካቮር ጋር ማለት ነው። ኦኬ። ስለዚህ በእንደዚህ አይነት ወይ ነው ዩኒፋይ ልትሆን የቻለችው። for this favor Cavour promised to give the regions of the nation
ሳቮይ ቱ ፍራንስ። እንግዲህ ተመልከቱ፣ አንድን ሀገር ስትረዳ በነፃ አይደለም። ለምሳሌ እንበልና ናውዴይስ ኢትዮጵያን ብዙ ሳፖርት የሚያደርጓት ሀገሮች አሉ። ላይክ እንደነ አሜሪካ፣ እንደነ ቻይና፣ የተለያዩ የአውሮፓ ሀገሮች ምናምን እርዳታ ይሰጣሉ ለኢትዮጵያ። እርዳታ ሲሰጡ ጀስት ሰብአዊነት አስጨንቋቸው ወይም ሰምቲንግ ላይክ ዳት እንደዛ አይደለም። የሆነ እኛም ማናውቀው ሚስጥራዊ የሆነ ጥቅም ያገኙበታል። ገብቷቸዋል። ከጥንት ጀምሮ የነበረን እንደዚህ አይነት ነገር። ምክንያቱም የሆነ ጥቅም የማያገኙበትን ነገር ሊያደርጉ አይችሉም። ቢኮዝ አገሮቹ እርስ በርሳቸው ኮምፒት ያደርጋሉ። አንድ ሀገር ከሌላ አገር ጋር ምን ያደርጋል? ኮምፒት ያደርጋል። ስለዚህ ቻይና ኢትዮጵያ ውስጥ መታ የተለያዩ ስራዎችን ብትሰራ በዛ በተቃራኒ እሷ የምታገኘው ሌላ ጠቃሚ የሆነ ነገር ስላለ ነው እንጂ ማንንም ሀገር በነፃ ሊረዳ አይችልም ማለት ነው። ሶ ወደዚህ ወደ ዩኒፊኬሽን ኦፍ ኢታሊ ስንመጣ እንግዲህ ፈረንሳይ ለካቮር እርዳታ ያደረገችው ለምንድን ነው? ኔይሲ ኤንድ ሳቮይ የሚባለውን ቦታ ለፈረንሳይ እንደምትሰጥ ካቮር ወይም ካውንት ካሜሎ ቤንቶ ዲ ካቮር ፕሮሚስ ወይም ቃል ስለገባለት ነው ማለት ነው። ኦኬ ሶ እዚህ ጋር የምታወሳው ነው እንግዲህ ካውንት ካሜሎ ቤንቶ ዲ ካቮር የሚባለው ሰው ይሄ ነው። ያ ማለት ፕራይም ሚኒስቴር ኦፍ ሰርዲኒያ የሰርዲኒያ ፕራይም ሚኒስቴር። ካቮር maneuvered Austria into declaring war on the Piedmont. The combined Sardinia France force defeated the Austria. እንግዲህ ካቮር ከማን ጋር ጦር አወጀ ማለት ነው? ከአውስትሪያ ጋር ጦርነቱ ታወጀ። ጦርነቱ ከታወጀ በኋላ የሰርዲኒያና የፍራንስ ፎርስ በአንድ ላይ ሆኖ አውስትሪያን ማሸነፍ ቻለ ማለት ነው። Sardinia got Lombardy and Venetia from this war. France was to keep Nice and Savoy. ኦኬ ተመልከቱ እንግዲህ አሁን ሎምባርዲ እና ቬኔሽያን ካቮር ካገኘ በኋላ ቃል የገባላቸውን ቦታ ደግሞ ላይክ እንደ ማናማን ብለናል ቀደም ላይ ኔይስ ኤንድ ሳቮይ የሚባሉ ቦታዎችን ለማን ሰጠ? ለፈረንሳይ ሰጠ ማለት ነው። Parma, Modena, and Tuscany drove out their pro-Austria rulers, and by the plebiscites, they voted to be annexed to Sardinia. ስለዚህ በዚህ ወይ የካውንት ካሜሎ ቤንቶ ዲ ካቮር አስተዋጽኦ ይህንን ይመስል ነበር ማለት ነው። ሶ እያንዳንዱ ሊደሮች እዚህ ላይ የምንዘረዝራቸው እያንዳንዱ ሊደሮች የየራሳቸው የሆነ ተጽዕኖ አላቸው ማለት ነው ለዩኒፊኬሽን ኦፍ ኢታሊ። ኦኬ the third leader in the unification of Italy was Giuseppe Garibaldi ከዚህ ቀደም እንግዲህ ጎሴፔ ማዚኒ የሚል አይተናል። ካውንት ካሜሎ ቤንቶ ዲ ካቮርን አይተናል። አሁን ደግሞ ጎሴፔ ጋርባልዲ ማን ነው? ምንድን ነው ያደረገው? ኦኬ in the southern Italy Italian nationalists were led by the Giuseppe Garibaldi. በደቡባዊ ኢጣሊያ ክፍል እንግዲህ የጣሊያን ናሽናሊስት ወይም ብሔርተኝነት የሚመራው በጎሴፔ ጋርባልዲ ነው። He leads the red shirts, an army that were brought red shirts into the battle. ወደ ባትል ወይም ወደ ጦር ሜዳ ሲገቡ ቀይ ቲሸርት የለበሱ ናቸው the red shirt የሚባለው ማለት ነው። ኦኬ They captured the islands of Sicily and then crossed into the Italian mainland. They conquered the southern area and agreed to unite the Piedmont Sardinia in the north. እንግዲህ ሲሲሊ ማለት ደቡባዊ ጣሊያን ክፍል ነው። ሰርዲኒያ ደግሞ በሰሜን አካባቢ ያለ ነው። ሶ ሁለቱን ነገር ዩናይት እንዲሆኑ የማድረግ ስራን የሰሩ እነዚህ ሬድ ሸርትስ የሚባሉት ወይም ባጭሩ ሬድ ሸርት የለበሱ ሰዎች ማለት ነው። He agreed to hand over the power to the Victor Emmanuel II of Sardinia. እንግዲህ ጎሴፒ ጋርባልዲ የሚባለው ሊደር ሬድ ሸርትስ የሚባሉ ግሩፖችን ይዞ ሲሲሊን
ከሰርዲኒያ ጋር ዩናይት እንድትሆን ያደረገው። ዜን ዩናይት ለማድረግ በሚጥርበት ጊዜ ምንድነው ያደረገው? ኢማኑኤል ደ ሰከንድ ኦፍ ሰርዲኒያ ወይም የሰርዲኒያው መሪ በዛ ጊዜ ኢማኑኤል ደ ሰከንድ ነበረ። እሱ የጣሊያን መሪ እንደሚሆን አድርጎ ነበር ማለት ነው። ዩኒፋይ እንድትሆን አስተዋጽኦ ሲያደርግ የነበረ ማለት ነው። ኦኬ ኢን 1861 the kingdom of Italy was established። መቼ ተመሰረተ? በ1861 the king Victor Emmanuel Victor Emmanuel the second becomes its king። እንግዲህ ተመልከቱ እዚህ ላይ he agreed to hand over power to Victor Emmanuel ለቪክተር ኢማኑኤል ስልጣን እንደሚሰጠው ነበረ መጀመሪያ ጎሴፔ ጋሪባልዲ ሲሰራ የነበረው። ዴን በ1861 የጣሊያን ኪንግደም ሲመሰረት ኦኬ ኪንግ ቪክተር ኢማኑኤል the second የኪንግደም ኦፍ ኢታሊ ኪንግ ሆነ ማለት ነው ወይም ንጉስ ሆነ። The new kingdom included every part of Italy except Venetia and the Papal State። ከቬኔሺያ እና ከፓፓል ስቴት በስተቀር ሁሉም የጣሊያን ክፍሎች ዩናይት ሆነዋል ማለት ነው። The unification of Italy was completed when those two regions became as part of Italy። እንግዲህ እነዚህ ሁለቶች ቬኔሺያ እና ፓፓል ስቴቶች ከጣሊያን ጋር ሲቀላቀሉ ጣሊያን ሙሉ በሙሉ ዩኒፋይ ሆነች ይለናል። ኦኬ ሶ ቬኔሺያ እና ፓፓል ስቴት በኋላ ነው ዘግይተው part of the Italy የሆኑ ወይም የጣሊያን ክፍል ይሆኑ። In 1866 following the defeat of Austria in the 7-week war which is the war between Austria and Prussia Italy got Venetia። look አሁን ቬኔሺያ እንዴት አገኘች ጣሊያን? በፐርሺያ እና በአውስትሪያ መካከል በተካሄደ ጦርነት ነው። የፐርሺያ እና የአውስትሪያ ጦርነት ወይም የ7 ሳምንት ጦርነት ምን አስመልክቶ ነው ካል የዩኒፊኬሽን ኦፍ ጀርመኒ ላይ ነው የምናገኘው። በዩኒፊኬሽን ኦፍ ጀርመኒ ጊዜ እንግዲህ እንደ ሴንተር ሆና ስታገለግል የነበረችው ማነች? ፐርሺያ ነች። ፐርሺያ ያ ማለት ለጀርመን ፐርሺያ ካል ለጣሊያን ደግሞ ምንድነው ሰርዲኒያ ወይም ፔርሞስ ሰርዲኒያ ነው የምንለው እንደ ሴንተር ማለት ነው። ኦኬ ሌሎችን ሰብስቦ ወደዛኛው ለምሳሌ ቪክተር ኢማኑኤል የሰርዲኒያ የፔርሞስ ሰርዲኒያ መሪ ነበረ። በኋላም ዩኒፋይድ የሆነውን የጣሊያን አጠቃላይ ኪንግ መሆን የቻለበት ሁኔታ ነው ያለው። ስለዚህ በጀርመን ዩኒፊኬሽን ጊዜ ደግሞ ፐርሺያ ነበረች እንደ ሴንተር የምታገለግለው። ያማለ እንግዲህ ስለ ጀርመን ዩኒፊኬሽን በኋላ ነው የምናየው። ሰው በአውስትሪያና በፐርሺያ መካከል በተደረገው ጦርነት ጣሊያን ማንን አግኝታለች? ቬኔሺያን አገኘች ማለት ነው። when the Franco-Persia war broke out in 1870 all the French army withdrew from Italy። ተመልከቱ አሁን እንግዲህ ፈረንሳይ የጣሊያንን ቦታዎች ይዛ ነበረ ቅድም በተደረገው ስምምነት ቅድም ላይ ስናወራ በነበረው ስምምነት ማለት ነው። ያ ማለት አውስትሪያን ያስወግዳ እነ ሎምባርዲን አሰጥታታለች። ከዛ በዛ ፈንታ ደግሞ ሌላ ቦታ ተሰጥቷ ስለነበረ መጨረሻ ላይ በፍራንኮ ፐርሺያ ጦርነት ጊዜ ሙሉ በሙሉ ፍራንስ የጣሊያን ቦታ ለቃ እንድትወጣ ተደረገ ማለት ነው። አሁንም የፍራንኮ ፐርሺያ ዋር ዩኒፊኬሽን ኦፍ ጀርመኒ ላይ ያለ ነገር ነው። ዜን the Italian entered Rome and this finalized the unification of Italy in the same year. Rome was proclaimed as the capital of the kingdom of Italy። ከዛ በኋላ ምን ሆነ ማለት ነው? ሮም የጣሊያን ካፒታል ሆነች ማለት ነው። The Pope however continued to govern the section of Rome is known as the Vatican City። እንግዲህ ሮም ውስጥ ቫቲካን የምትባል ሲቲ አለች ወይም ከተማ አለች። እሷን አሁን የሚያስተዳድራት ማን ነው? ፖፑ ነው ወይም ጳጳሱ ነው ማለት ነው። ያ ማለት ሮማን ካቶሊክ ቸርች ላይ ያለው ፖፕ ፍራንሲስ የሚባለው መነኩሴ ወይም ምንድነው የሚባል ጳጳስ እሱ ነው ማለት ነው። ቫቲካን ሲቲ ወይም ቫቲካን ከተማ የሚያስተዳድር ከዛ ጊዜ ጀምሮ ማለት ነው። እዚህ ጋር የምታወሳው እንግዲህ ማን ነው? ይሄ ጎሴፔ ጋሪባልዲ ነው። ጎሴፔ ጋሪባልዲ። ስለዚህ እንዳጠቃላይ ዩኒፊኬሽን ኦፍ ኢታሊ ስናይ ፓርቲሲፔት ያደረጉ 3 ግሬት ሊደሮች አሉ።
ጎሴፔ ማዚኒ አለ፣ ጎሴፔ ጋርባልዲ አለ፣ ካውንት ካሜሎ ቤንቶ ዲ ካቮር አለ። እነዚህ ሶስቱ ሊደሮች የየራሳቸውን ሙቭመንት በመመስረት ኦኬ ሰርዲኒያ ወይም ፔርሞስ ሰርዲኒያን እንደ ሴንተር በማድረግ ሌሎች የተከፋፈሉ ስቴቶችን ወደ ፔርሞስ ሰርዲኒያ በማምጣት ኢጣሊያን ዩኒፋይ አድርገው ፋይናሊ ምን አደረጉ? ሮምን አዚ ካፒታል ኦፍ ኢታሊ በማድረግ ጣሊያንን አንድ ማድረግ ችለዋል ማለት ነው ጋይስ። ስለዚህ የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ ቴንክ ዩ ቬሪ ማች ማለት ፈልጋለሁ። በቀጣይ በፓርት ስሪ ደግሞ ዩኒፊኬሽን ኦፍ ጀርመኒን የምናይ ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።